ሰላም ጤና ይስጥልን ወዴኛ ቴሌቪዥን አድማሽ ተመልካቾቻችን እንደምናላችሁ የተመረጡና አሁን የተሰሙ መረጃዎችን ይዘንላችሁ መተናል ቆይታችሁ ከኛ ጋር ይሁን የፋኖ ታጣቂዎች በኦሮሚያ ከመንግስት ኃይሎች ጋር እየተዋጉ ነው ፋኖ ፋኖና መከላከያ በአንድ ግንባር ትንቅንቅ ላይ ናቸው በውጊያው ንጹሐን ኢላማ ሆነዋል አሜሪካ በበኩሏ ስለ አማራው ጦርነት በድጋሚ ማስጠንቅቅ ያውጥታለች ዝርስሩን ይዘነዋል ከ250 በላይ ኦርቶዶክሳውያን በሃይማኖታቸው ምክንያት ተገደሉ ግድያው የተፈጸመው ደግሞ በኦሮሚያ ክልል አርሲዞን መሆኑ ተሰምቷል በጉዳዩ ላይም ከቤተ ክነት አንድ ሪፖርት ወጥቷል የቀድሞ የህወሀት መስራች ገብሩ አስራት ህወሀትን የማስታረቅ ስራው አይሳካማሉ አቶ ገብሩ የደብረ ጽዮንና ጌታቸውን አጀንዳ ለማደራደር የተጀመረውን ጥረት ኩንነዋል አደራዳሪውንም ቡድን አርፈ ተቀመጥ ሲሉ አስጠንቅቀዋል እነዚህንና ሌሎች መረጃዎችን አጠናክረመትናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን የፋኖ ታጣቂዎች በኦሮሚያ ከመንግስት ኃይሎች ጋር እየተዋጉ ነው ኦነግሸኔ ፋኖና መከላከያ በአንድ ግንባር ትንቅንቅ ላይ ናቸው በውጊያው ንጹሐን ኢላማ ሆነዋል በአማራና ኦሮሚያ ክልሎች መሃል የይገባኛል ውዝግብ የሚነሳበት የደራ አካባቢ ከሰሞኑ ከባድ ውጊያን አስተናግዷል በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በመንግስት ኃይሎች ና በኦሮሞ ነጻነት ሰራዊት እንደዚሁም በመንግስት ኃይሎች ና በፋኖ ታጣቂዎች መካከል ከመስከረም 27 ቀን 2 17 ዓመተ ምህረት ጀምሮ በቀጠናው ግጭት ሰባት ሰላማዊ ሰዎች ተገድለዋል ሲሉ የአካባቢው ነዋሪዎች ገልጸዋል ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት እነዚሁ ነዋሪዎች እንዳሉት የሟቾቹ አስክሬን የተገኘው ጥቅምት ሁለት ቀን 2017 ዓ ምት ነው የአሜሪካ ድምፅ ስለ ጉዳዩ ካጋራቸው ሁለት የዞን እና የወረዳ ባለስልጣናት አንዱ ምንም ውጊያ የለም በማለት ሲያስተባብሉ ሌላው በበኩላቸው ወረዳው ከጸጥታ ችግር ውጭ ሆኖ አያውቅም ብለዋል እንደ ኤሮያን አጣጠር ከመስከረም 9 እስከ ጥቅምት 11 ቀን 2024 ዓም በስዊዘርላንድ ጄኔቭ በተካሄደው የተባበሩት መንግስታት ድርጅት የሰብአዊ መብቶች 57ኛው ጉባኤ በኋላ የ45 ሀገሮች ቡድን በኢትዮጵያ ስላለው የሰብአዊ መብት ሁኔታ ተፈራርመው የጋራ መግለጫ አውጥተዋል ከዚሁ ጋር ተያይዞ አሜሪካ በበኩሏ ስለ አማራው ጦርነት በድጋሚ ማስጠንቀቂያ አውጥታለች በአማራ ክልል የነበረው አስቸኳይ ጊዜ አዋጅ መነሳት መልካም መሆኑን እንዲሁም በአማራና ኦሮ ኦሮሚያ ክልሎች ሰላማዊ ንግግሮች እንዲቀጥሉና ቀጣይ የሰብአዊ መብት ጥሰቶችን ለመከላከል ትርጉም ያለው ምክክር እንዲደረግም ጥሪ አቅርበዋል በትግራይ ክልል ሁሉም አካላት በተግሶ አቁም ስምምነቱ የተመለከቱ ድንጋጌዎችን ተግባራዊ እንዲያደርጉም አሳስቧል በኢትዮጵያ የሰብአዊ መብት ጥሰቶች መቀጠላቸው መንግስታዊና መንግስታዊ ባልሆኑ አካላት እየተፈጸሙ ያሉ የሰብዊ መብት ጥሰቶች እንደሚያሳስቡትም በመግለጫው አክለዋል ከህግ የሚደረጉ የዘፈቀደ እስሮች በሰላማዊ ዜጎች ላይ የሚፈጸሙ ግድያዎች የአካል ጉዳት ፆታዊና ፆታን መሰረት ያደረጉ ጥቃቶችና በንብረት ላይ ያነጣጠሩ ጥቃቶች እንደሚፈጸሙ አስታውሰዋል በኢትዮጵያ እየተካሄደ ያለው ጦርነት በሀገሪቱ ያለው የኢኮኖሚ እድገትና የዜጎች ማህበራዊ ኢኮኖሚያዊና ባህላዊ መብቶችን መገደቡን መግለጫው ጠቅሷል የኢትዮጵያ መንግስት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የቴክኒክ ድጋፍ በመጠቀም በሀገሪቱ የሚፈጸሙ የመብት ጥሰቶችን እንዲከታተል ለማስከተልና ለምክር ቤቱ እንዲያሳውቅ ጥሪ አቅርቧል ጥሪውን ካቀረቡት ሀገሮች መካከል የአውሮፓ ህብረት አሜሪካ አውስትራሊያ ካናዳ እንግሊዝ ኒውዚላንድ እና ዩክሬን ይገኙበታል የቀድሞ የህወሃት መስራች ገብሮ አስራት ህወሀትን የማስታረቅ ስራው አይሳካማሉ አቶ ገብሩ የደብረ ጽዮንና ጌታቸው አጀንዳን ለማደራደር የተጀምረውን ጥረት ኮንነዋል አደራዳሪውንም ቡድን አርፈ ተቀመጥ ሲሉ አስጠንቅቀዋል በአሁኑ ወቅት የአረና ትግራይ ፓርቲ ከፍተኛ አመራር የሆኑት አቶ ገብሩ ከሪፖርተር ጋር ባደረጉት ሰፊ ቆይታ አስታራቂው ቡድን የህወሀት ኃይሎችን በማስታረቅ በስልጣን እንዲቀጥሉ መንገድ ከመጥረግ በዘለለ ለትግራይ ህዝብ የሚበጅ መፍትሄ ይዞ እንደማይመጣም ገልጸዋል ከዚህ ይልቅ በትግራይ ሁሉም የፖለቲካ ኃይሎች የተሳተፉበት ድርድር ማድረግ ና መፍትሄ መፈለግ እንደሚያዋጣም ማሳሰቢያ ሰጥተዋል አዲሱ የህወሀት አመራሮችን አሸማጋይ ቡድን አንተምተው አንተምተው በሚል ነገሮችን ለማርገብ ጥረት እንደሚያደርግ የጠቀሱት አቶ ገብሩ ይህ ማለት ደግሞ ሁለታችሁም ተስማምታችሁ ትግራይን እየገዛችሁ ቀጥሉ ማለት ነው ብለዋል ተከፋፈልን የሚሉትና ውዝግብ ውስጥ የገቡት ሁለቱም የህወሀት አመራሮች ለትግራይ ክልል ህዝብ የሚ ያስቡ ሳይሆኑ ለራሳቸው ስልጣን የሚሻኮቱ መሆናቸውንም አስረድተዋል። ይህም በመሆኑ ሁለቱንም ኃይሎች ማሸማገሉ ከእነሱ የተሻለ የለም ብሎ እንደማመን ሆኖ እንደሚታያቸው ከዚህ ይልቅ ሁሉንም በትግራይ ክልል ጉዳይ ያገባናል የሚሉ ኃይሎችን በማሳተፍ ሀቀኛ ውይይትና ድርድር በማድረግ መፍትሄ መፈለግ ለትግራይ ክልል ብቸኛውና አዋጪ መንገድ መሆኑንም ጠቅመዋል አያይዘውም በትግራይ ክልል ከጦርነቱ በኋላ ከፍተኛ የነጻነት ፍላጎትና የለውጥ ጥያቄ መፍ መፈጠሩን ገልጸው እንደ እንደከዚህ ቀደሞ ሁሉንም ነገር በቁጥጥር ስር አውሎ የትግራይ ህዝብን መግዛት የሚችልበት እድል የለም ካሉ በኋላ ከህዝቡ ብቻ ሳይሆን ከራሱ ከህወሀት ውስጥም የለውጥ ፍላጎት መፈጠሩን አመላክተዋል በጊዜያዊ አስተዳደሩ ውስጥ ያሉ የህወሀት አመራሮች መንግስትና ፓርቲ የተለያየ ይሁን የፖለቲካ ፓርቲና ንግድ ይለያይ የሚሉ መሰረታዊ ጥያቄዎችን ማንሳታቸው የለውጥ ፍላጎቱ በአመራሩ ውስጥ መኖሩን ያመላክታል ብለዋል ጽፈ ቤት ስር ያለው የህወት ኃይል ግን እንደ በፊቱ ንግዱንም ባንኩንም ስልጣኑንም ጦር ኃይሉንም ሆነ ደህንነቱን ተቆጣጠሬ ካልሄድኩ በማለቱ ከጊዜያዊ አስተዳደሩ አመራሮች ጋር እንዳላግባባው ገልጸዋል አቶ ገብሩ በትግራይ ውስጥ በአሁኑ ጊዜ ያሉ ውጥረቶች በነ ደብረጽዮን ገብረ ሚካኤል ህወትና በአቶ ጌታቸው ረዳ ህወት መካከል የተፈጠረ የስልጣን ሽኩቻ ብቻ ነው ብሎ መበየን አይቻልም ብለዋል በትግራይ ክልል ለደረሰው ውድመት ተጠያቂ እንዲኖር እንዲሁም የፖለቲካ ለውጥ እንዲመጣ የሚ የሚፈልጉ በርካቶች መኖራቸውን ጠቅሰው ህወሀት ፖለቲካው ቢከዳውም አሁንም ቢሆን በገንዘብ በመሳሪያና ኔትወርክ የፈጠረው ሀይል ነው ብለዋል የትግራይ ክልል ጉዳይ ያገባናል የሚሉ የፖለቲካ ልሂቃን ህዝቡን አስተባብረው ማታገል ከቻሉ ብቻ ለውጥ በክልሉ እንደሚመጣም አክለዋል በሌላ በኩል ከሰሞኑ ኤርትራ በአስመራ ከተማ ከግብፅና ከሶማሊያ ጋር የፈጠረችውን ግንባር የተመለከተ ጥያቄ የተነሳላቸው አቶ ገብሩም የኤርትራ መንግስት በኢትዮጵያ ላይ ያለው ፍላጎት ከድሮ ጀምሮ አለመለወጡን በመጥቀስ አደገኛ የከበባ ፖሊሲ መሆኑን ተናግረዋል የሻቢያ መንግስት በኢትዮጵያ ሀብት እንደ ሲንጋፖር የበለጸገች ሀገር ለመፍጠር ሲያለም መኖሩን በማስታወስ ይህንን ደግሞ በጦርነት ከአንድም ሁለት ጊዜያት ሞክሮ እንዳልተሳካለት ገልጸዋል ሻቢያ በ977 ዓ ም በረሃ ሳለን በረሃብ እየተገረፉ ላሉ ዜጎች እህል በሱዳን በኩል ማስገቢያ በር ከልክሎናል በባድመ በኩል ኢትዮጵያ ኖሯል አሁን ደግሞ ከግብፅና ከሶማሊያ ጋር በመተባበር የኢትዮጵያን መፈናፈኛ ለማሳጣት እየሰራ ነው ሲሉ የተናገሩት አቶ ገብሩ ይህ ኢትዮጵያን የመክበብ እቅድ ደግሞ በሱዳን የጀኔራል አብዱልፈታህ አልቡርሃን ጦር ካሸነፈ የበለጠ አጋዥ እንደሚያገኝ ነው የገመቱት የትግራይ ፖለቲከኞች በተለየ ህዋት አመራሮች ከኤርትራ ጋር በመተባበር ስህተት እንዳይፈጽሙ ያሳሰቡት አቶ ገብሩ የሻቢያ መንግስት ሁሌም ቢሆን ኢትዮጵያም ሆነ ትግራይን የማድቀቅ ፖሊሲ ሲከተል መኖሩን አስታውሰዋል በትግራይ ክልል ጦርነት ወቅት የኤርትራ የስራ ጦር ትግራይ ላይ ብዙ ግፍ መፈጸሙን ያመለከቱት አቶ ገብሩ የጠላቴ ጠላት በሚል ብቻ ከፌዴራል መንግስት ጋር ያልተፈቱ ጉዳዮችን ሰበብ በማድረግ ከኤርትራ ጋር ማበር መልሶ ራስን ዋጋ የሚያስከፍል ነው ብለው ተናግረዋል ከ250 በላይ ኦርቶዶክሳውያን በሃይማኖታቸው ምክንያት ተገደሉ ግድያው የተፈጸመው ደግሞ በኦሮሚያ ክልል አርሲ ዞን ነው በጉዳዩ ላይ ከቤተ ክነትም አንድ ሪፖርት ወጥቷል በኦሮሚያ ክልል አርሲ አካባቢ ባለፈው አንድ ዓመት በኢትዮጵያ ኦርቶዶክስ ተዋዶ አማኞች ላይ በተፈጸመ ጥቃት ከ271 በላይ አማኞች መገደላቸውን ቤተ ክርስቲያኗ አስታውቃለች አስደንጋጩ የኦርቶዶክሳውያን የአርሲ ግድያ በቤተ ክርስቲያኗ ይፋ የተደረገው ጳጳሳት በተ የተሰበሰቡበት የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አጠቃላይ ሰበካ መንፈሳዊ ጉባኤ ላይ ነው በየአመቱ የሚካሄደው ጉባኤ በአምስት ኪሎ ቤተክነት መቀመጫ እየተካሄደ ሲሆን በየሀገረ ስብከቱ ቤተክርስቲያን ላይ የተፈጸሙ ጥቃቶች በዝርዝር ቀርበዋል ተብሏል በአመቱ እጅግ መጠነ ሰፊ የኦርቶዶክሳውያን ግድያ የተፈጸምበት የምስራቅ አርሲ ሀገረ ስብከት አመታዊ ሪፖርት እየቀረበ ሲሆን፣ በአካባቢው በመመናንና ቤተክርስቲያን ላይ ተደጋጋሚ ጥቃት ተፈጽሟል ተብሏል ሀገረ ስብከቱ በሽርካ ወረዳ ከአስር ቀበሌ ገበሬ ማህበር ውስጥ 91 ሰዎች በደረሰባቸው ጥቃት ተገድለዋል እንዲሁም ቁጥራቸው ከፍተኛ የሆነ ምእመናን ከቤት ንብረታቸው መፈናቀላቸውን ሀገረ ስብከቱ ለጉባኤው ባቀረበው ሪፖርቱ ላይ ጠቅሷል በረጁ ወረዳ ቡርቃ ጉርቻ ቅድስ ተማርያም ቤተክርስቲያን አካባቢ የሚኖሩ 150 ምእመናን በጉሬ ደቢኖ ቅዱስ እግዚአብሔር አብና አርዶ ቅዱስ ጊዮርጊስ ከ30 በላይ ምእመናን መገደላቸው የተገለጸ ሲሆን ሰና ዘጠኝ አባወራና እማወራ መፈናቀላቸውም ተነግሯል አጠቃላይ በአንድ ዓመት ውስጥ በሀገረ ስብከቱ ከ271 በላይ ኦርቶዶክሳዊያን መገደላቸውና ብዙዎች ከቤት ንብረታቸው መፈናቀላቸው ተገልጿል በሌላ በኩል በዚሁ ሰሞን በአርሲ ሀገረ ስብከት ሮቤ ወረዳ ለ25 አመታት ቅድስ ቤተ ክርስቲያንን ሲያገለግሉ የነበሩ አገልጋይ ከነ ባለቤታቸው በአሰቃቂ ሁኔታ መገደላቸውም ተሰምቷል በኮሾሬ ቅዱስ ገብርኤል ቤተ ክርስቲያን የሰበካ መንፈሳዊ ጉባኤ አባል ሆኖ ነው ሲያገለገሉ የነበሩ አቶ ነጋሽ ለማ የተባሉ ኦርቶዶክሳዊ ምእመንም ባለቤታቸውን ጨምሮ ጥቅምት 2 ዓ.ም ዓ ም ለሊት በኦነክሸኔ ታጣቂዎች መገደላቸውን ማህበረ ቅዱሷን ዘግቧል ጥቃቱን የፈጸሙት ታጣቂዎች ሰዎቹን ከገደሉ በኋላ ባለቤቶቻቸውን ጨምሮ በርካታ በጎችና ከብቶችን ከቤት ውስጥ አቃጥለዋቸዋል ተብሏል ቤተ ክርስቲያኑን በማልማትና ለአገልግሎት ምቾ እንዲሆን ምእመናን በበጎ አድራጊዎችና በማስተባበር የሚታወቁ አቶ ነጋሽ ማ የዘጠኝ ልጆች አባት ነበሩም ተብሏል ይህ ድርጊት ተደጋጋሚ ሲሆን ወደ ሰዲቃም ከወር በፊት እንዲሁ በአካባቢው ተወላጅና ትጉህ የነበረ ክርስቲያን በአሰቃቂ ሁኔታ ተገድሏል ተብሏል በተሐሳስ ወር 2016 ዓ ም አንድን ካህን በመግደል የተጀመረው ይህ ተቆቃ እስካሁን በርካታ አገልጋዮች ምዕመን እንደተገደሉና እየታገቱ እንደሚገኙም አስተያየት ሰጪዎች ተናግረዋል ውድ ተመልካቾቻችን ለሰዓቱ ያጠናቀርንላቸው መረጃዎች እነዚህን ይመስሉ ነበር ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን ሀሳብ አስተያየቶቻችሁን ኮሜንት ሴክሽን ላይ ያስፍሩልን ለእኛ ቴሌቪዥን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የእኛ ቤተሰብ እንድትሆኑ በአክብሮት እንጠይቃለን ቻልቆዩን